ሰላም ጤና ይስጥልኝ አቆራ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ስለ ሄሚ ኔትወርክ ኤርድሮፕ ነው። እንዴት መሳተፍ እንዳለባችሁ፣ ምን ነገሮች እንደሚያስፈልጋችሁ ሁሉንም ነገር ስቴፕ ባይ ስቴፕ አሳያችኋለሁ። በትኩረት ተመልከቱ። እንዳለ እዚህ ላይ የምታዩቸውን ሊንኮች ዲስክሪፕሽን ላይ ስላለላችሁ ምንም አትጨነቁ ማለት ነው። ሰው እንደምትመለከቱት አሪፍ የሆነ ፈንድ ሬዝ አድርገዋል። ወደ 15 ሚሊዮን አካባቢ ሬዝ አድርገዋል። እንደገና ደግሞ ሊድ ኢንቨስተሮቹን ስታያቸው እዚህ ጋር እንደነ ባይናንስ ላብ፣ አልኬሚ፣ ኳንት ስታምፕ እና የመሳሰሉት አሪፍ የሆኑ ፕላትፎርሞች ባክ አድርገውታል፣ ኢንቨስት አድርገው ማለት ነው። ስለዚህ አሪፍ የሆነ ኤርድሮፕ ነው ማለት ነው። በቀላሉ መሳተፍም የምትችሉት ነው። ሶ ምን ነገሮች ያስፈልጋቸዋል? በመጀመሪያ ጋይስ ትዊተር ይኖራችሁ። ሶ ትዊተር አካውንት ክሬት አድርጉና ሴት አፕ አድርጋችሁ ጨርሱ ማለት ነው። ሌላ ደግሞ ምን ያስፈልጋቸዋል? ሜታ ማስክ ያስፈልጋቸዋል። ሜታ ማስክ እንዴት ክሬት እንደሚደረግ ማወቅ ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ እንዴት ክሬት እንደሚደረግ እና ሴት አፕ እንዴት እንደሚደረግ እንደሚጨርስ ኤቭሪቲንግ አለላችሁ። እሱም ማየት ትችላላችሁ። ሶ በዛ መልኩ አደርጋችሁ ሜታ ማስካችሁን ጫኑ ማለት ነው። እነዚህ ነገሮች ሲምፕል ስለሆኑ ጊዜ እንዳይወስድብን ነው። ከዛ በመቀጠል ደግሞ እዚህኛው ዌብሳይት ላይ ምን ያስፈልጋቸዋል? አካውንት ያስፈልጋቸዋል ማለት ነው። የሁሉንም ሊንክ ዲስክሪፕሽን ላይ ያለላችሁ ማለት ነው። ሶ ይሄንን እንዴት እንደምናደርግ እንዴት ክሬት እንደምናደርግ ላሳያችሁ። ሜታ ማስካችሁን ጨርሳችኋል ብለን ኮንሲደር እናድርግና እዚህ ጋር መጥታችሁ ሎጊን የምትለዋን ክሊክ አድርጓት ማለት ነው። ከዛ በመቀጠል እዚህ ጋር እኔ ዩዛናዘር ጋላክሲ አካውንት ነዋለሁ፣ ለእናንተ ግን ልክ እንደዚህ ያመጣላችኋል ማለት ነው። ሶ ሜታ ማስካችሁን ኢንስታል ስላደረጋችሁት እዚህ ጋር ሜታ ማስካችሁን ኢንስታል ብሎ እንዴት አገኙታላችሁ? ሶ ሜታ ማስካችሁን ክሊክ አድርጉ ማለት ነው። የዚህ ጊዜ እንደምታዩት ወደ ሜታ ማስክ እንደዚህ ሄዳል። ኮኔክት ላድርገው ይላችኋል። አዎ ኔክስት በሉት። ከዛ ኮንፊርም በሉ ማለት ነው። ሶ ከዛ ድጋሚም እንደዚህ አሁንም ኮንፊርም ልታደርጉ ይጠይቃችኋል። ኮንፊርም በሉ። ሶ የዚህ ጊዜ ዩዘር ጻፉ ይላል። እኔ ራሴን እዚህ ጋር እንደዚህ ጽፋለሁ ማለት ነው። ከዛ በመቀጠል እዚህ ጋር መጥቼ ሳይን አፕ ላለሁ ማለት ነው። ከዛ እንደዚህ አግሪ አድርጉ ይላችኋል። ባይንድ አድርጉ፣ የፕራይመሪ አድሬስ አድርጉ ምናምን ነገር ሲላችሁ እዚህ ጋር መጣችሁ ኮንፊርም ትላላችሁ ማለት ነው። ሶ ልክ እንደዚህ ሳይን አፕ ሰክሰስፉሊ ይላችኋል። ምን አደረጋችሁ ማለት ነው? የዚህን ዌብሳይት ክሬት አደረጋችሁ። ምን ላይ እንደሚጠቅማችሁ እንመጣለን ማለት ነው። ሶ እነዚህ ሶስት ነገሮች አስተካክሉ በመጀመሪያ ማለት ነው። ስለዚህ አሁን ወደ ፕሮሰሱ እንግባ ማለት ነው። የመጀመሪያው ስቴፓችሁ የሚሆነው እዚህ ጋር የምትመለከቱት እዚህ ዌብሳይት ላይ ፋሴት ይባላል። እዚህ ላይ ትገባላችሁ ማለት ነው። ሶ እዚህ ላይ ትገቡና መጀመሪያ ኮኔክት ታደርጋላችሁ ዋሌታችሁ ማለት ነው። ሶ እዚህ ጋር ኮኔክት ዋሌት የምትላለች እሷን ክሊክ አድርጉ ማለት ነው። ከዛ እዚህ ጋር አይ አክሰፕት የቼን ሊንክ ፋውንዴሽንን ተርምና ሰርቪሶቹን ሚላለ እሱን ክሊክ አድርጉ ማለት ነው። ከዛ በመቀጠል ምንድነው የትኛውን ነው ኮኔክት የምታደርጉት? እኔ ጋር አሁን ኢንተርኔት ትንሽ ስሎ ስለሆነ ነው፣ ግን እዚህ ጋር ሜታ ማስክ ብሎ እንደዚህ አምጥቷል። ሜታ ማስክ የሚለውን ክሊክ ታደርጋላችሁ ማለት ነው። ከዛ በኋላ እዚህ ጋር እንደዚህ ሪኩዌስት ይካቸዋል። ኔክስት ትላላችሁ፣ ኮንፊርም ትላላችሁ ማለት ነው። ከዛ ኔትወርክ ቼንጅ አድርጎ ወደ ሶፖሊያ ይላችኋል። እዚህ ጋር መጣችሁ ዊች ኔትወርክ ትሉታላችሁ ማለት ነው። ሶ አሁን ይህንን ጨረሳችሁ። ከዚህ በመቀጠል እዚህ ጋር ኢቴሪየም ሶፖሊያ የምትላለቻ እሷን ክሊክ አድርጓት ማለት ነው። ከዛ እዚህ ጋር መጣችሁ ኮንቲኒው በሉ። የዚህ ጊዜ ላይ ኦልሬዲ ኮኔክት ስላደረጋችሁ አድሬሳችሁን እንደዚህ አድርጎ አስገብቶ ታገኙታላችሁ። እዚህ ጋር መጣችሁ ኮንቲኒው ዊዝ ጌትሃብ የምትላለች። የዚህ ጊዜ አካውንት ጌትሃብ ከሌላችሁ ክሬት እንድታደርጉ ያደርጋችኋል። እንዴት ጌትሃብ ክሬት እንደምታደርጉም ያለበት ሌላ ቪዲዮ ስሰራ የሰራው ቦታ ላይ ያለበት አለ። እሱን ከነ ሰዓቱ ዲስክሪፕሽን ላይ ያስቀምጥላችኋል። አንድ አፍታ አይታችሁ ጌትሃብ ክሬት አድርጉ ማለት ነው። ሶ እኔ ኮንቲኒው ዊዝ ጌትሃብ ብለዋለሁ ስላለኝ ከዛ እንደምትመለከቱ ከጌትሃብ ጋር ኮኔክት ላግ አውቶራይዝ አድርገኝ ይላል። ስለዚህ ጋር መታችሁ አውቶራይዝ ታደርጋላችሁ ማለት ነው። ሶ የዚህ ጊዜ ላይ አውቶራይዝ አድርጋችኋል። ስለጨረሳችሁ ይሄንን እዚህ ጋር ቬሪፋይንግ ብሎ ሲጨርስ ማለት ነው ምን ያሳያችኋል? ጌት ቶከን የምትለዋን ኦፕሽን ያመጣላችኋል ማለት ነው። ሶ ጌት ቶከን የምትለዋ ካልመጣች ጌትሃብ ስላልጨረሳችሁ ነው፣ እሱን ጨርሱ ማለት ነው። ግልጽ ነው። ከዛ መታችሁ እቺን ጌት ቶከን የምትለዋን ክሊክ አድርጓት ማለት ነው። ከዛ የተወሰነ ደቂቃዎች መጠበቅ ይኖርባቸዋል። ተልኮላችሁ የሜታ ማስክ ዋሌታችሁ ላይ ባላንስ ላይ እስከሚያሳያችሁ ማለት ነው። ሶ ትንሽ እንጠብቃለን። ሶ እንደምትመለከቱት እንደዚህ ሰክሰስ ይላችኋል። ከዛ በቃ ይሄንን ጨረሳችሁ ማለት ነው። ወደሚቀጥለው ስቴፓችን እንሄዳለን ማለት ነው። ሶ የሚቀጥለው ስቴፓችን ደግሞ እንደምትመለከቱት እዚህ ሊንክ ላይ ነው የምንገባው። እዚህ ጋርም ዲስክሪፕሽን ላይ ስላለላችሁ እሱ ላይ መግባት ትችላላችሁ። ሁሉም በስቴፕ ስለተቀመጠ ከታች ማለት ነው። እንዲሁም ደግሞ አሁን የላክነውን ራሱ ሜታ ማስካችን ላይ እዚህ ጋር እንደምታየው 0.1 ብሎ እንደዚህ ሪሲቭድ ማድረጋችንን ያሳየናል። እዚህ ጋር ቼክ ማድረግም ትችላላችሁ መግባቱ ማለት ነው። ሶ እዚህ ጋር መታችሁ ቺን ኮኔክት ዋሌት የምትለዋን
ክሊክ አድርጉ ማለት ነው። ከዛ ኢቪኤም ዋሌት ይላል። ኢቪኤም ዋሌት የሚለውን ክሊክ አድርጉ። ከዛ ሜታማስክ ኦልሬዲ ጭናቸዋል። ስለዚህ ይህን ያመጣላቸዋል። ሜታማስክ የሚለውን ክሊክ አድርጉ ማለት ነው። ከዛ እዚህ ጋር መታችሁ ኔክስት በሉት። ከዛ ኮንፊርም በሉ ማለት ነው። ከዛ ስዊች አድርጉ ወደ እዚህ ኔትወርክ ይላቸዋል። ስዊች አድርጉት። ያው እንደዚህ ሊያስቸግር ይችላል። ኢረር ምናምን ሊላችሁ ይችላል። ደጋግማችሁ ሞክሩት፣ ምንም ችግር የለውም። ሰው እንደምታዩት ዋሌት ሃዝ ቢን ኮኔክትድ ሰክሰስፉሊ አለ ማለት ነው። እዚህ ጋር ኢቨን ዶ ኮኔክሽን ዲክላይንድ እያለ ቢሆንም ማለት ነው። ሰው እዚህ ጋር እንደዚህ ኮኔክትድ ብሏል። እንደዚህ ካለ በቂ ነው ማለት ነው። ግልጽ ነው ጋይስ። ከዛ በመቀጠል እዚሽ ጋር ሪፈራል ኮድ ነው የሚጠይቀው። አሁን እዚህ ጋር የምታዩትን ስክሪን ላይ የምታዩትን ሪፈራል ኮድ ታስገባላችሁ ማለት ነው። ከዛ እሱን በማስገባት እቺን በተን ክሊክ ማድረግ ነው ማለት ነው። ግልጽ ነው ጋይስ። ከዛ እቺን ክሊክ ስታደርጉ እንደምታዩት ይሆናል ማለት ነው። ከዛ ኔክስት ስቴፓችሁ ደግሞ የሚሆነው ኮኔክት ኤክስ የሚል አለ። እንዳልኳችሁ ትዊተር መጀመሪያ ይኖራችሁ ብያችኋለሁ። ሶ እዚህ ጋር መታችሁ ኮኔክት ኤክስ የምትነዋል ክሊክ ስታደርጉ ወደ ትዊተራችሁ ይሄዳል ማለት ነው። ከዛ አውተራይዜሽን እንደምታዩት ይጠይቃችኋል ማለት ነው። ከትዊተራችሁ ጋር ኮኔክት ለማድረግ ፈቃደኛ መሆናችሁን ማለት ነው። ከዛ እቺ አውተራይዝ የምትነዋል ክሊክ ታደርጋላችሁ ማለት ነው። ሶ የዚህ ጊዜ ላይ ኮኔክትድ ይላችኋል። ስለዚህ በዚህ መልኩ ምን ማድረግ ትችላላችሁ ማለት ነው፣ ኮኔክት ማድረግ ትችላላችሁ ማለት ነው። ከዚህ በመቀጠል በቀላሉ እዚህ ጋር መጥታችሁ ጃምፕ ስታርት ፓይለት ፕሮግራም የምትለዋል ክሊክ ታደርጋላችሁ ማለት ነው። ሶ በዚህ ጊዜ እንደምትመለከቱት እንደዚህ ይከፍትላችኋል ማለት ነው። ሶ አሁን እዚህ ጋር ማየት ያለባችሁ ነገር ምንድነው፣ በየ4 ሰዓት ውስጥ ነው አፕዴት የሚያደርገው እዚህ ጋር የምታዩት ነገር። ስለዚህ ታስኮች ሰርታችሁም ዜሮ ቢሆኑ አፕዴት አላደረገም ብላችሁ እንዳትጨናነቁ 4 ሰዓት ይፈልጋል ማለት ነው። ሶ የመጀመሪያው ጋላክሲ ታስኮችን መስራት ነው። ሶ እዚህ ጋር እንደምታዩት መጀመሪያ ክሬት አድርጎ ያልኳችሁ አለ አይደል፣ ይሄ ጋላክሲ የሚለው ሶ እሱ እዚህ ጋር ነው የሚጠቅማችሁ ማለት ነው። ግልጽ ነው። ሶ እዚህ ጋር መታችሁ ጎቱ ጋላክሲ የምትለዋል ክሊክ ስታደርጓት የሄሚ ፓርትነር ካምፔኑ ላይ ይወስዳችኋል። ልክ እንደዚህ ማለት ነው። ኦልሬዲ ክሬት ስላደረጋችሁ በራሳችሁ ሎጊን አድርጎ ልክ እንደዚህ ያመጣላችኋል ማለት ነው። ግልጽ ነው። ሶ ፎሎ አድርጓቸው እዚህ ላይ። ሶ ከዚህ በመቀጠል እዚህ ፕሮፋይላችሁ ጋር ነውና ሴቲንግ የምትለው ጋር ነው ማለት ነው። ከዛ በኋላ እዚህ ጋር ሶሻል አካውንት የምትለውን ትነኩና ኮኔክት ትዊተር አካውንት የምትላለች እሷን ኮኔክት ትዊተር አካውንት ብላችሁ መጀመሪያ ትዊተር አካውንታችሁን ምን አድርጉ ማለት ነው፣ ባይንድ አድርጉ ማለት ነው። ሶ ኮኔክት ትዊተር አካውንት ብላችሁ እንዲ ክሊክ አድርጉ፣ ትዊት የሚለውን ክሊክ አድርጉለት። በዚህ መልኩ ነው ባይንድ የምታደርጉት። ከዛ ቺን ፖስት አድርጓት ማለት ነው። ከዛ በመቀጠል እዚህ ፕሮፋይላችሁ ላይ ትገቡና ፖስት ካደረጋችሁት በኋላ እናንተ ፖስት ያደረጋችሁበት ላይ ታገኙታላችሁ እዚህ ጋር ማለት ነው። ፖስት ያደረጋችሁትን ይሄንን ሶ እዚህ ጋር ሼር ምልክቷን ንኩና ኮፒ ሊንክ በሉ። ከዛ እዚህ ጋር ምታችሁ ፔስት በሉት ማለት ነው። ከዛ ቬሪፋይ ማድረግ ነው እዚህ ጋር። ከዛ ኮንፊርም ማለት ነው። የዚህ ጊዜ እንደምታዩት ትዊተር አካውንት ቬሪፋይድ አለ ማለት ነው። ሶ መጀመሪያ ይሄንን አድርጉ ማለት ነው። ሶ ከዚህ በመቀጠል በቃ ይሄንን ዝጉትና ድጋሚ ጎቱ ጋላክሲ ብላችሁ ግቡ ማለት ነው። ከዛ በመቀጠል እዚህ ጋር ወደ ታች ስትወርዱ ታስኮች አሉ፣ ግን ፍሪ የሆነውን ነው እኛ አሁን አላማችን። ሶ ፍሪ የሆኑትን ብቻ ስሩ ማለት ነው። ላይክ ለምሳሌ ትዊተር ላይ ላይክ ማድረግ፣ ፎሎ ማድረግ እነዚህኞቹ ቀላል ስለሆነ በእነዚህ ታስኮችን ሰርታችሁ ፖይንት ሰብስቡ ማለት ነው። ሶ ለምሳሌ አሁን ይሄ ፎሎ ሂሚ ትዊተር ላይ ይላል። ክሊክ ባደርገው እንደምታዩት ወደ ትዊተር ይገባል። ፎሎ እንዳደርግ ይጠይቀኛል። ፎሎ አደርጋቸዋለሁ ማለት ነው። ግልጽ ነው ጋይስ። ሶ በዚህ መልኩ ታስኮቹን የሂሚን ስሩ ማለት ነው። ሶ ከዚህ በመቀጠል ኔክስት ስቴፓችን ደግሞ የሚሆነው እዚህ ጋር ብሪጅ ማድረግ ነው። ሶ ፖሊያን ወደ ሄሚ ሶፖሊያ ብሪጅ ማድረግ ነው። ሶ እዚህ ጋር ኮኔክት ዋሌት መጀመሪያ ማድረግ አለብን እዚህኛው ዌብሳይት ላይ ደግሞ ማለት ነው። ሶ የዚህንም ሊንክ ዲስክሪፕሽን ላይ በስቴፑ ታገኙታላችሁ። እዚህ ጋር መጥታችሁ ኮኔክት ዋሌት የምትላለች ኮኔክት ዋሌት ትላላችሁ። ከዛ ኮኔክት ዩሪቪኤም ዋሌት ይላል። ድጋሚ ክሊክ አድርጎ ሜታማስክን እዚህ ጋር ያመጣላችኋል። ሜታማስክን ምረጡ ማለት ነው። ከዛ በመቀጠል እዚህ ጋር ነውና ኔክስት በሉ። ከዛ ኮንፊርም። ከዛ በኋላ አፕሩቭ አድርጉኝ ይላል። አፕሩቭ አድርጉት። ሶ ከዚህ በመቀጠል ስዊች አድርጉ ኔትወርኩን ይላችኋል። ስዊች አድርጉ። ሶ የዚህኔ እንደምታዩት ቅድም የላክነው አለ አይደለ፣ እሱን እዚህ ጋር ያገኛል ማለት ነው። ከዛ በመቀጠል እዚች ጋር አሁንች አማውንት አስገባለሁ ማለት ነው። ሶ እንደምታዩት እዚህ ጋር 0.1 ነው ቅድም የተላከልን አይደለ። ሶ ከሱን ኮንሲደር በማድረግ እዚህ ጋር ለምሳሌ 0.05 አካባቢ ላርክ እሱን ወደዚህ እልካለሁ ማለት ነው። ሶ ዲፖዚት የምትላለች እዚህ ጋር ዲፖዚት በሉ ማለት ነው።
ሶ የዚህኔ እንደምታዩት ልክ እንደዚህ ያመጣላችኋል። ኮንፊርም በሉ ማለት ነው። ሶ እንደምትመለከቱት ኮንፊርም ማለት ላክን ወደዚህ ጨረስን ማለት ነው። ግልጽ ነው ጋይስ። ከዛ ወደሚቀጥለው ስቴፓችን ደግሞ እንሄዳለን ማለት ነው። የሚቀጥለው ስቴፕ ላይ ደግሞ የምታዩት ሊንክ ይሄኛው ነው። የዚህም ዲስክሪፕሽን ላይ ያለላችሁ መጀመሪያ ልክ እንደቀደሞቹ ኮኔክት አድርጉ ዋሌታችሁም ማለት ነው። ከዛ እዚህ ጋር ሜታማስክን ክሊክ አድርጉ ማለት ነው። ሶ እነዚህ ነገሮች ባይናው ኦልሬዲ ለምዳችኋቸዋል። ሶ ኮንፊርም ትላላችሁ ማለት ነው። ከዛ እንደዚህ አድርገን ኮኔክት አድርገን ከጨረስን በኋላ እንደምታየው እዚህ ጋር ኮኔክት ቱ ሄሚሶፖሊያ የምትላለች እሷን ክሊክ አድርጓት ማለት ነው። ከዛ እዚህ ጋር ስዊች ኔትወርክ የምትል ያመጣላችኋል። ስዊች ኔትወርክ አድርጉ። ግልጽ ነው። ከዛ እንደምታዩት አሁን ባላንሳችሁን ቅድም የቀየር ነው አለ አይደለ ብሪጅ ስናደርግ 0.05 አካባቢ እሱን እዚህ ጋር ባላንስ ላይ ያሳያቸዋል ማለት ነው። ስለዚህ እኔ ሙሉን ነው መቀየር የምፈልገው። እናንተም እንዲህ ብታደርጉ ሪኮመንድ አደርጋችኋለሁ። ማክሲመም በሉት ማለት ነው። ከዛ በኋላ እዚህ ጋር ሰሌክት ቶከን አድርጉ። ከነዚህ ውስጥ እናንተ የፈለጋችሁ መምረጥ ትችላላችሁ። ለምሳሌ እኔ ይህንን መረጥኩ ማለት ነው። ከዛ ይህን ስመርጥለት እንደምታዩት በዲኤአይ በሚባለው ቶክን ላይ ይህን ያክል አማውንት ይሆናል ይላል። በቃ ሲምፕሊ መታችሁ ይህን ስዋፕ ማለት ነው። ከዛ ኮንፊርም ስዋፕ ትላላችሁ። ኦልሬዲ እንደ ቀደም ማየታችኋል። ያው ይሄ ነገር ድጋሚ ይደገማል። ኮንፊርም በሉ ማለት ነው እዚህ ጋር። ከዛ ስለምታዩት ይሄኛውንም ስቴፕ ጨረስን ማለት ነው። ስዋፕ ሰሚትድ አለ ማለት ነው። ፔንዲንግ እያለ ነው እዚህ ጋር ካስተዋላችሁ። እዚህ ጋር እስከምጨርስ እንጠብቃለን ማለት ነው። ሶ ከዛ እንደምትመለከቱት ስዋፕድ ብሎ ልክ እንደዚህ ያሳያቸዋል ማለት ነው። አሁን ወደሚቀጥለው ደግሞ ስቴፓችን መሄድ እንችላለን ማለት ነው። ሶ ጋይስ እንደምታዩት የሚቀጥለው ስቴፓችን ደግሞ እዚህ ዌብሳይት ላይ መግባት ነው ማለት ነው። ሶ እዚህ ዌብሳይት ላይ ከገባችሁ በኋላ ሊንክ እንዳልኳችሁ ዲስክሪፕሽን ላይ አለ። ኮኔክት ዋሌት የምትለዋን መታችሁ ክሊክ ማድረግ ነው ማለት ነው። ከዛ አሁንም ሜታማስክ ሁሌ እንደዚህ አይነት ነገሮች ሲኖሩ ሜታማስክ ብትጠቀሙ ሪኮመንድ አደርጋቸዋለሁ። አንለስ ሌላ ዋሌት እንድትጠቀሙ ፕሮጀክቱ ማያዛችሁ ከሆነ በቀር ማለት ነው። ሶ ሜታማስክን ክሊክ እናደርገዋለን። ከዛ ልክ እንደዚህ ኔክስት እንልና አፕሩቭ አድርገን እነዚህ ነገሮች ኮኔክት እናደርጋለን ማለት ነው። ግልጽ ነው። ከዛ የዚህ ጊዜ ላይ ለዚህ ኔም አስገቡ ይላቸዋል። ሶ እዚህ ጋር ዩዘር ኔም አስገቡ ማለት የራሳቸውን ምርጫ ማለት ነው። እኔ ልክ እንደዚህ የራሴን አስገባው ማለት ነው። ከዛ በመቀጠል እዚህ ጋር ኔክስት በሉ። ከዛ እዚህ ጋር ሳይነር ኔም ይላል። ስሜ እንደዚህ ዝም ብዬ አስገባለታለሁ ማለት ነው። ግልጽ ነው። ከዛ እዚህ ጋር ኔክስት ላለኝ እናንተም ልክ እንደዚህ ኔክስት በሉ ማለት ነው። ሶ እንደዚህ አድርገን ጨረስን። ክሬት ማለት ነው እዚህ ጋር የሚጠበቅብን ማለት ነው። ሶ እንደምታዩት ጋይስ ዩር ኮኔክተር ዋሌት ዳዝንት ሃቭ ኢነፍ ፈንድስ አለ ማለት ነው። ሶ እናንተ ጋር እንደዚህ እንኳን ቢያጋጥማችሁ ምን ታደርጋላችሁ? አሁን ማሳያችሁ መፍትሄ ትጠቀማላችሁ። ያው እንደኔ 0.05 ካደረጋችሁት ስቴፕ ያንሳችኋል። ለዛ ነው ከፍ አድርጌ እንድታዩት የፈለግኩት። ይህ ችግር ቢያጋጥማችሁ እናንተ መፍትሄውን እንድታገኙት ነው። ሶ የዚህን ጊዜ ምንድነው የምታደርጉት? ቅድም ያየነው ስቴፕ አለ አይደለ? ብሪጅ ያደረግንበት ላይ እሱ ጋር ትመለሳላችሁ ማለት ነው። ሶ እዚህኛው ጋር 0.04 ይቀራል ማለት ነው። ቅድም 0.05 ስለወሰድን ማለት ነው። ሶ አሁን ለትራንዛክሽን ፊ የሚሆን አስቀርተን ምን እናደርጋለን? 0.03 አድርገን እናስገባና ዲፖዚት እንለዋለን ማለት ነው። ከዛ በመቀጠል እንደምታዩት የቅድሙን ነው የሚያመጣው። ያው እነዚህ ለምዳችኋል ብዬ ተስፋ አደርጋለሁ ማለት ነው። ሶ ጋይስ በመቀጠል ምን እናደርጋለን ማለት ነው? እዚህኛው ጋር እንመለስና ሪሎድ እናደርገዋለን ማለት ነው ይሄንን። ከዛ በመቀጠል እዚህ ጋር መታችሁ ክሬት ማለት ነው። የዚህ ጊዜ እንደምታዩት ያልፍላችኋል ማለት ነው። ለምን? አሁን ባላንስ ስላለን ማለት ነው። ሶ እዚህ ጋር መታችሁ ኮንፊርም ትላላችሁ። ሶ እነዚህ እስከሚጨርሱ መጠበቅ ይኖርብናል ማለት ነው። ሴፍ አካውንት ሬዲ እስከሚለን ማለት ነው። ሶ እንደምታዩት እነዚህን አራቱንም እንዲሎድ አድርገው ሲጨርስ ስታርት ዩዚንግ ሴፍ ዋሌት የምትለዋለች እሷን ክሊክ ታደርጋላችሁ። ከዛ ጋውቲት ማለት ነው። እንደምታዩት በዚህ መልኩ ምን አደረጋችሁ ማለት ነው? ክሬት አደረጋችሁ ማለት ነው። ሶ ይሄም እዚህ ጋር ጨረሳችሁ ይሄንን ስቴፓችሁን ማለት ነው። ሶ ከዚህ በመቀጠል ወደ መጨረሻው ስቴፓችን እንሄዳለን ማለት ነው። የመጨረሻው ስቴፓችን እዚህ ሊንክ ላይ መግባት ነው። የዚህም ዲስክሪፕሽን ላይ አለላችሁ። ሶ እዚህ ጋር መታችሁ ኮኔክት ዋሌት የምትለዋን ክሊክ ማድረግ ነው ማለት ነው። ከዛ እንደምታዩት ሜታማስክን እዚህ ጋር ዲቴክት አድርገው ያመጣላችኋል። ሜታማስክ ትላላችሁ ማለት ነው። ሶ የዚህ ጊዜ ላይ እንደምታዩት እንደዚህ ምን ያደርግላችኋል ማለት ነው? ያመጣላችኋል ነው። ሶ ከዚህ በኋላ በቃ ቅድም እንዳያችሁት ነው ኔክስት ኮንፊርም ማለት ነው ማለት ነው። ሶ የዚህ ጊዜ ላይ እንደምታዩት ገባ ማለት ነው እዚህኛው ላይ ማለት ነው ሜታማስካችን። ሶ የዚህ ሰዓት ላይ እዚህ ጋር መተን አድ አሴት የምትላለች አድ አሴት የምትለዋን እንነካለን። የዚህን ቅድም የቀየር ነው አለ አይደለ? እሱ እንደዚህ ያመጣልናል ማለት ነው። እቺ ማለት ቅድም ካስተዋላችሁ እዚህኛው ስቴፕ ላይ የቀየርናት ስዋፕ ያደረግናት አማውንት ማለት ነው። ግልጽ ነው።
ልክ እንደዚህ ሲያመጣ ቺን ክሊክ አድርጓት ማለት ነው። ከዛ በመቀጠል እዚህ ጋር አማውንቱን ታስገቡ ይላችኋል። ለዚህ ለምሳሌ ዝም ብዬ አንድ 5000 አካባቢ ላድርግለት፣ ችግር የለውም ቴስት ኔት ስለሆነ ማለት ነው። ከዛ እዚህ ጋር አድ እንለዋለን ማለት ነው። የዚህ ጊዜ ላይ እንደምታዩት ልክ እንደዚህ ኮንቲኒው እንድታደርጉ ይጠይቃችኋል። ወደሚቀጥለው ስቴፕ ኮንቲኒው ትላላችሁ ማለት ነው። ከዛ ከዚህ በኋላ ከፈለጋችሁ እነዚህን አድ ፊቸርስ የሚሉትን ማብራት ትችላላችሁ፣ ግን አስፈላጊ አይደለም፣ ኮንቲኒው በሉ ማለት ነው። የዚህ ሰዓት ጋር እዚህ ጋር ኢንተር ሪሲቨር አድሬስ ይላችኋል ማለት ነው። እዚህ ጋር በስልካችሁ ላይ ያለ ሌላ ሜታማስክ ካለ ወይም የሌላ ሰው ሜታማስክ አድሬስ ማተር አያደርግም፣ የሆነ ሰው አድሬስ አስገቡ ማለት ነው። ግልጽ ነው። ሶኒ እዚህ ጋር ያዘጋጀው ስላለ አስገባለሁ ማለት ነው። እዚህ ጋር እንደዚህ ፔስት አደርገዋለሁ አድሬስ። ከዛችን ክሊክ ታደርጋላችሁ ማለት ነው። ከዛ በመቀጠል እዚህ ጋር ትራንስፈር የምትለውን ክሊክ ማድረግ ነው። ከዛ አፕሩቭ አድርገው ይላችኋል። አፕሩቭ የምትለውን ክሊክ ማድረግ ነው። የዚህኔ እንደምታዩት ሜታማስካችሁ ላይ ሊቀንስ ስለሆነ እንዲዳክት ሊያደርግ ስለሆነ እንዲህ ይላችኋል። አዎ ኔክስት ትላላችሁ፣ አፕሩቭ ትላላችሁ። ከዛ በኋላ ኮንቲኒው ትሉታላችሁ ማለት ነው። ልክ ኮንቲኒው በምትሉበት ሰዓት ላይ ልክ እንደዚህ ሎድ ያደርግላችኋል። ከዛ ሎድ ሲያደርግ እንደምታዩ እዚህ ጋር ፊ ይጠይቃችኋል ማለት ነው። እችኛዋን ፊ ለማለፍ እንደገና ኢቴሪየሙን ቀደም ባሳያችሁ መልኩ አገኙና ከዛ በኋላ በቃ ቺን ኮንፊርም ማለት ነው ስለሚኖራችሁ ባላንሳችሁ ላይ ማለት ነው። ለእናንተ ቪዲዮን ቶሎ ለመልቀቅ ብዬ ነው 10 ምናምን ሰዓት ማልጠብቀው ማለት ነው። ግልጽ ነው ጋይስ። በዚህ መልኩ እችኛንም ታስክ ስጨርሱ አለቀ ማለት ነው። በዚህ መልኩ ሙሉ ስቴፖችን ጨረሳችሁ የዚህን ድሮፕ ማለት ነው ጋይስ። ስለዚህ ይህንን ይመስላል። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እንደ አይነት ቆንጆ ቪዲዮዎች እንዲደርሷችሁ ላይክ፣ ኮሜንት፣ ሰብስክራይብ በማድረግ የደውላ ምልክት አብሩ። ከዛ ሲለቀቅ እናንተ ጋር ኖቲፋይ ያደርጋችኋል ማለት ነው። እንዲሁም ይህን ከወደዳችሁት ቪዲዮን ካመናችሁበት ሌላ ሰው ጋር ቢዳረስ ጥሩ ነው፣ ይረዳል ካላችሁ ሼር አድርጉ። በድጋሚ በጣም አድርጌ አመሰግናለሁኝ። በሌላ ቆንጆ ቪዲዮ እስከምንገናኝ ቻው።